ህመሜን ሁሉ የረሳው በትልቁ ሐኪሜ ክርስቶስ ሆይ በቀራንዮ መራቆት ብቸኝነቴን ሸፍነው ባዶነቴንም የተራቆተው ሰውነቴ ይቤዠው ስለኔ እንደ ብራና ተወጥሮ የተነቀለው ተከሻ ለዘላለም ይሰውረኝ ሰው ሲሹት አይገኝም ሲፈልጉ የማትታጣ ከስትንፋሴ ቅርብ የሆንክ ጌታ አለው በለኝ ሰው ሁሉ የሸሹትን ይከተላል እንጂ ያሉትን ወዳጆቹን አያውቅምና እኔንም ከእንቅልፍ ቀስቅሰኝ የበረሃው ጥላዬ የሌሊቱ መብራቴ የዳገት የቁልቁለቱ ምርኩዜ የመኖሬ ዋስትና የህይወቴ አለኝታ የሐሳቤ ወደብ እንቅልፌ የአንገቴ ድጋፍ ትራሴ የምታፈር ባህጥር ክትሬ ከቤቴ የምወጣብ ድፍረቴ የምሰራብ ብልሃቴ ሁሉን የማገኝብ እርሻዬ ውዬ የምገባብ ከለላዬ የምሳፈርብ ሰረገላዬ የምኖርብህ ምክንያቴ የምመጣብህም የዘላለም ቤቴ ክርስቶስ ሁለመናዬ አመሰግንሃለሁ።